ክቡር ዶክተር አብይ አህመድ የፌዴሪ ጠቅላይ ሚኒስትር እና ባለቤታቸው ክብርት ቀዳማዊ እመቤት ዝናሽ ታያቸው የተከበራችሁ የህዝብ ተወካዮችና የፌዴሬሽን ምክር ቤት ቃለ አፈ ጉባኤዎች ክብራቶ ደመቀ መኮንን ምክትል ጠቅላይ ሚኒስትር ክብርት ወይዘሮ መዓዛ አሸናፊ የጠቅላይ ፍርድ ቤት ፕሬዚደንት ክቡራን ክቡር የቀድሞ የፌዴሪ ፕሬዚደንት የክልል ፕሬዚደንቶች ሚኒስትሮች ከፍተኛ የመንግስት ኃላፊዎች ክቡራን የሃይማኖት መሪዎች እና አባቶች የዲፕሎማቲክ ኮር አባላት እና የዓለም አቀፍ ድርጅቶች ተወካዮች የተከበራችሁ ኢትዮጵያውያን ወጣቶች እና ሴቶች ኢትዮጵያውያን በሙሉ የኖቤል ሽልማትን አስደሳች ዜና በሰማንበት ዕለት በግለሰብም ሆነ በአንድ አገር ህይወት ውስጥ የተለየ ቦታ የሚይዙ ቀኖች አሉ በማለት ያም ቀን ከነዚህ መካከል አንደኛው ነው ብዬ ነበር። ጠቅላይ ሚኒስትራችን ክቡር ዶክተር አብይ አህመድ የ2019 የሰላም ሽልማትን ተሸልመው በዛሬው ዕለት አገራችን ገብተዋል። የአዲስ አበባና የአካባቢዋ ህዝብ በማለዳ በብዛት በመውጣት የሚገባቸውን ደማቅ የጀግና አቀባበል አድርጎላቸዋል። ክቡር ጠቅላይ ሚኒስትር እንኳን ደህና መጡ። ኢትዮጵያውያን በሙሉ እንኳን ደስ አለን። ኦስሎ ባደረጉት ንግግር ሽልማቱን የተቀበሉት በእኛ በኢትዮጵያውያንና በኤርትራውያን በሰላም አጋሮ በሆኑት በክቡር የፕሬዝዳንት ኢሳያስ አፈወርቂ ስም መሆኑን ገልጸውልናል። እኛን ኢትዮጵያውያን በጣም አክሩተውናል። አንገታችንን ከፍ አድርገናል። ኢትዮጵያችን ከፍታ ላይ እንድትወጣ አድርገዋል። መላው ዓለም ኢትዮጵያ ስለምትባለው ታላቅና ጥንታዊት ሀገር በተመሳሳይ ሰዓት እንዲሰማ ሆኗል። መብራት እንዲበራባት ሆኗል። አገር ሲወቀስ አገር ሲተች አንገት መድፋት መሸሸጊያ ቦታ ማጣት ምን እንደሆነ ያዩ ሰዎች ትርጉሙን በበለጠ ሊረዱ ይችላሉ። ይህ የኖቤል የሰላም ሽልማት ለሁለቱ አገሮቻችን ብቻ ሳይሆን ለመላው የአፍሪካ ቀንድ ቀጠና ብሎም ለመላው አፍሪካ ለሰላም አክባሪ ሁሉ ልዩ ትርጉም አለው። የተስፋ ንፋስ በቀጠናችን እንዲነፍስ አድርጓል። ይህ ያለንበት ቀጠና ብዙ ችግርና ብዙ ፈተና ያየ ነው። ብዙ ዋጋ የተከፈለበትም ነው። የአፍሪካ አንድነት ድርጅት ወደ አፍሪካ ህብረት በተሸጋገረበት ወቅት የአፍሪካ ቀንድ አብዛኛው አገሮች የኛንም ጨምሮ አስርተ ዓመታትን ባስቆጠረ የርስ በርስ ጦርነት የተዘፈቁበት የተስፋ ጭላንጭል የጠፋበት ጊዜ ነበር። በአንጻሩ ሌሎች አፍሪካ ክፍሎች ብዙም የጎላ ችግር አልነበረባቸውም። ዛሬ የተገላቢጦሽ ሆኖ ነው የምናየው። አንዳንድ የአፍሪካ አካባቢዎች በርካታ ችግሮችን እየተጋፈጡ ነው። ይህ የኖቤል ሽልማት አንድ ትልቅ የተስፋ ምንጫችን ነው። ኢትዮጵያውያን ብዙ የሚገባቸው ናቸው። ህዝባችን ሲጠቃ በጀግንነት የሚከላከል በክፉና አስቸጋሪ ጊዜ ቻይ ሆኖ ያሳለፈ ህዝብ ነው። ብዙ ይገባዋል። ይህ የኖቤል ሽልማት ለተሰራው ስራ ብቻ ሳይሆን ለሚቀርቱም ስራዎች ከፍተኛ ማበረታቻ መሆኑ ተገልጿል። እናምንበታለንም ልንጠቀምበት የሚገባ ጥሩ አጋጣሚ ነው። ባለፈው ሰኞ ያልኩትን ዛሬም እንድደግም ይፈቀድልኝ። እኛ ኢትዮጵያውያን የተጋረጡብንን ችግሮች አብረን ተባብረን ከመፍታት ሌላ አማራጭ የለንም። ሁላችንም ኢትዮጵያ የተባለች የጋራ ሀገራችን የሆነችው ጀልባ ላይ ተሳፍረን እንገኛለን። የምናደርገው ነገር ሁሉ የጀልባው መኖር የጀልባው ደህንነት ጥንካሬ ከችግሮቻችን አፈታት ጋር መያያዝ አለባቸው።
ያለ ጀልባዋ የትም አንደርስም። ስለሆነም ይህንን ታላቅ የደስታ ቀን ስናከብር ተባብረንና ተደጋግፈን አገራችንን ለመገንባት በመስማማት ሊሆን ይገባል ብዬ በጽኑ አምናለሁ። ብርጭቆ በግማሽ ሙሉ ነው። በግማሽ ጎዶሎና ጎዶሎነቱን ብቻ ማየቱ ተስፋ ሰጪ ካለመሆኑም በላይ በችግሮቻችን ተተብትበን እንቀራለን። የተለየ አስተሳሰብ፣ የተለየ አማራጭ ማቅረብ ለዲሞክራሲ ዋና ገጽታ ነው። በሐሳብ መለያየት ጥላትነት አይደለም። መደማመጥ፣ መቻቻል፣ ትልቁን የአገር ጥቅም ማስቀደም የአብሮነታችን መሰረት ሊሆን ይገባል ብዬ አምናለሁ። አገራችን ትልቅ ከፍታ ላይ ተቀምጣለች። በዚህ የኖቤል ሽልማት እዚያ ላይ ማቆየት ብቻ ሳይሆን ወደፊት እንድትራመድ ሁላችንም ድርሻ አለን። ተባብረን እንነሳ። ጊዜው ዛሬ ነው። በጣም አመሰግናለሁ።